እሺ እንደምን ከርማችኋል። ዛሬ እንግዲህ አንቦክስ የምናደርገው ሊሚትድ ኤዲሽን ኤምኤስጂ 66 ድራገን ሺልድ የሚባል ላፕቶፕ ነው። እንደ ሌሎቹ ላፕቶፖች አይደሉም። ይሄ ሲመጣ አክሰሰሪዎች አሉት። የሆነች ፕሌን አለችው፣ አሻንጉሊት ፕሌን አልመጣችም እሱ አንፎርቹኔትሊ። እና ማውዝ ፓድ አለው። ማውዝ ፓዱን አሳያችኋለሁ በኋላ ከፍቼ። ከዛ ጌሚንግ ማውዝ አለው። ከላፕቶፑ በፊት አክሰሰሪዎቹን እኔ ብዬ ነው ጌሚንግ ማውዙ ይሄንን ይመስላል። የሆነ ጎልደን ከለር ነገር አለው፣ በጣም ነው የሚያምረው። እዚህ ጋ አርጂቢ ኤልኢዲ ስትሪፕ አለው የአርጂቢ። እዚህ ጋ በተን አለችው አርጂቢዋን መቀየሪያ። ወደ ላፕቶፑ ስንመጣ ሊሚትድ ኤዲሽን ነው፣ ጂ 66 ነው ላፕቶፑ። ጂ 66 ድራገን ሺልድ ኤዲሽን ይባላል ይሄኛው። እንዳወጣችሁት የሆነች ቡክሌት አለች። እሺ እንዳወጣችሁት የሆነች ቡክሌት ነገር አለች። ጂ 66 ትሬደር ይሄ ስፔስሺፕን ሚሚክ የሚያደርግ አይነት ነገር ነው። ደስ ይላል። የሆነ አንቦክሲንግ ላይ እንደዚህ አይነት ነገር ሲኖር የሆነ ኤክስፒሪየንሱን ሞር ኤክሳይቲንግ ያደርገዋል። ዲዛይን ያደረገው ሰውዬ ይሄ ማርቨል እና ስታር ዋርስ ላይ ስፔስሺፖቹን ዲዛይን የሚያደርገው ሰውዬ ነው እና ስሙን አይሮን ነው። ለማንኛውም ላፕቶፑ እንደዚህ ይህንን ይመስላል። በጣም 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 ነው የሚያምረው። ዲዛይን ኤስቴቲኩ የሌለ ነው የሚያምረው። ከጀርባው እንደዚህ ነው እንደምታዩት። እዚህ ጋር ኤግዞስት ነው፣ ግድንግድ ኤግዞስት ነው ያለው። የአርቴክ 3060 ነው ያለው እና አይሰቨን ነው፣ ኢለቨንዝ ጀን ኮር አይሰቨን ነው። 16 ጂቢ ራም፣ 512 ኤስኤስዲ እና አርቴክ 3060 6 ጂቢ ግራፊክስ ካርድ አለው። ያው ራም እና ኤስኤስዲ መጨመር ስለሚቻል ያን ያህል ኢሹ አይደለም። ግን ሉክ እንዴት እንደሚያምር በጣም ነው የሚያምረው። በጣም ለየት ያለ ዲዛይን አለው እና እስኪ ኦን እናርገውና በነገራችን ላይ ከዚህ በፊት ይህንን ላፕቶፕ አንዴ ሰርቼላችሁ ነበር በአርቴክስ 27 ጂኢ 66 ትሬደር የሚል እሱን ጀስት ሪዲዛይን አድርገውት ከላይ እነዚህ ኮቶች ምናምን ስላሉት ነው። እና ይኸው 11 ጄኖ እንደምታዩት አይሰቨን ነው። 144 ተርዝ ስክሪን አለው። አብራ የምትመጣ ጌሚንግ ማውዝ አለችው እና ማውዝ ፓድም አለው። እና ደግሞ የሆነች አሻንጉሊት ፕሌን ነገር አለ። ያ ትልቅ ስለሆነ አላኩትም። እዚህ ማርኬት ላይ የሚሸጠው ሊሚትድ ኤዲሽን ነው። እንደፈለጋችሁ አታገኙትም። ላፕቶፑ እዚህ ማርኬት ላይ እስከ 140 ሺህ ብር ድረስ ይደርሳል። ያው አፍተር ታክስ ምናምን ማለት ነው። ማውዟ እንግዲህ እቺን ትመስላለች። አርጂቢ መቀያየሪያ ከስር አለ። በደንብ መብራት ስላለ አይታይ መሰለኝ። ላጥፋውን ያኛል። ማውዟ እንደምታያት እቺ ናት። መብራት በደንብ ስለማይታይ ነው መሰለኝ ካሜራው ላይ በደንብ እያወጣ አይደለም። አርጂቢው እንደዚህ ነው። የማውዙ አርጂቢ ቀለል ያለ ነው። የሃኒኮምብ ዲዛይን ሲሆኑ ማውዞቹ ቀለል ይላሉ፣ ዌታቸው ይቀላል። ላፕቶፑ እንደምታዩት ይህንን ይመስላል። ከስር የአርጂቢ ስትሪፕ አለው። ኮንትሮል ታደረጉታላችሁ ኤምኤስአይ ሶፍትዌር ላይ። ኪቦርዱም ዲሰንት ነው። አርጂቢ ኪቦርድ ነው። ኪቦርዱም ሜካኒካል ኪቦርድ አይደለም፣ ጀስት ይሄ ኖርማል ቺክሌት ታይፖቹ ሲዘር ታይፕ ነው። ትራክ ፓዷ ዊንዶስ ፕሪሲዝን ናት። ይሄ በሁለት ፊንገር ዙሚን ዙማውት ምናምን ሰፖርት ታደርጋለች። ወደ ፖርት ሰሌክሽን ስንመጣ በዚህ በኩል ሄርፎን ጃክ አለ፣ ታይፕ ሲ አለ። ተንደርቦልት ነው ይሄኛው ታይፕ ሲ። እዚህ ጋር ዩኤስቢ አለ። በጣም የወደድኩት ነገር ደግሞ ከጀርባ ነው። አብዛኛው ነገር ቻርጀር ምናምን፣ ይሄ ኢተርኔት፣ ኤችዲኤምአይ፣ አጌን ዲስፕሌይ ፖርት አለው። ይሄኛው ተንደርቦልት ነው። በዛኛው በኩል ያለው ታይፕ ሲ ብቻ ነው ማለት ነው። እና ደግሞ በዚህ በኩል ስትመጡ ደግሞ ካርድ ሪደር አለ፣ ኤስዲ ካርድ ሪደር እና ሁለት ዩኤስቢ አለ። ይሄ ከጀርባ መሆኑ በጣም ጥቅም አለው። ላፕቶፓችሁን አስቀምጣችሁ ይሄ ገመድ ኮተት አይበዛባችሁ ማለት ነው። ከጀርባ ብቻ ነው የምትሰኩት ያለውን ነገር። ይሄ ቤንች ማርክ ጌሚንግ ምናምን አላሳያችሁም እዚህ ላፕቶፕ ላይ፣ ጀስት ላፕቶፑን እንድታዩት ነው። ይህንን ይመስላል እንግዲህ ድራገን ሺልድ ሊሚትድ ኤዲሽኑ። አላንዛዛችሁም። የዛሬው ቪዲዮውን በዚህን ጨርሰው በሚቀጥለው ቪዲዮ እስከምንገናኝ ፔስ። ይህ ፕሮግራም ስፖንሰር የተደረገልን ቫይብስ የኮምቴክ ነው።